الذين قتلوا هذه الأمتار البعيدة من بلدانهم للوجود في أوساطنا ولجنة التحكيم، وندعو الله عز وجل أن يجعل هذا الجهد الجبار في ميزان حسناتهم يوم القيامة إن شاء الله. آمين آمين. الله أكبر الله أكبر. يا أتيس أباس إن قدرش كفتنيا بكرت بريزدان شخص سلطان أمان إبان كتريان أرغان ودبدر في يمدنا. الله أكبر. السلام عليكم ورحمة الله وبركاته. Welcome to the International Holy Quran Award, the first Ethiopian International Holy Quran Award 2022. Welcome all to the responding the Quranic call and coming to the biggest stadium of the country. Welcome all. His Excellency Haji Ibrahim Tuhfa, His Excellency Sheikh Sultan Aman Eba, His Excellency the member of the House of People's Representatives, Ustaz Kamil Shamsu, His Excellency Ustaz Abu Bakr Ahmed, His Excellency Ustaz Badr Hussein, and others who has responded to our calls and come to this program. We welcome you with the greatest and warmest welcome. Thank you very much. Now, the stage will be for Sheikh Sultan Aman Eba, President of the Higher Council of Islamic Affairs in Addis Ababa City. Welcome, Sheikh Sultan Amaniba. بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله. والصلاة والسلام على خاتم الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. የተከበሩ የኢትዮጵያ እስላም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሻጂ ኢብራሂም ቱፋ፣ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼክ አብዱል ከሪም ቢን በድረዲን ቢን ሼክ መሐመድ ሱሩ፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አባላት፣ የተከበራችሁ የክልል እስልምና ጉዳዮች ፕሬዝዳንትና አባላት፣ የተከበሩ ፕሮፌሰር ወሊድ ሙኔሲ የዚህ የውድድር ኮሚቴ ሰብሳቢ፣ የተከበሩ የተወካዮች ምክር ቤት አባል ወንድማችን ካሚል ሸምሰዲን፣ የተከበረው በዚህ ጉዳዮችን በሙስሊም ጉዳዮች ሌት ተቀን የሚሮጠው ወንድማችን አቡበክር አህመድ፣ የተከበራችሁ የዓለም ዙሪያ የተሰባሰባችሁ የዚህ ውድድር ተሳታፊዎች፣ ክቡራን እንግዶች፣ አምባሳደሮች፣ ዲፕሎማቶች፣ የመንግስት ባለስልጣናት፣ ፕሮግራማችን ተሳታፊዎች በሙሉ እንኳን በደህና መጣችሁ ይላለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የዓለም አቀፍ የተከበረው የቁርአን ሂፍዝ ውድድር እዚህ በነጃሺ በቢላልና በኡሙ አይመን አገር ሀበሻ ላይ ሲካሄድ የመጀመሪያ ለኛ እጅግ ታሪካዊ ነው። እናንተም ከተለያዩ ሀገራት ውድድር ለመካፈልም ሆነ ለመታደም የመጣችሁ እንግዶቻችን የዚች ሀገር ታሪካዊ ሀገር ለማየት በመታደላችሁ እንዲሁም ለእናንተም ታሪካዊ ነው። አላሁ አክበር። ክብራንና ክብራት፣ እቺ ሀገር በእስልምናው ዓለም ውስጥ ያላት ስፍራ ከፍተኛ ናት። አላሁ አክበር። በዚህ ምክንያት በርካቶች ሀበሻን ለማየት ይጓጓሉ።
በእርግጥም የረሱል ሰለላሁ ዐለይሂ ወሰለም የመጀመሪያዎቹ ስደተኛዎች ተቀብላ ባስተናገደች የነጃሺ ሀገር ናት። የመጀመሪያው ሙአዚን ቢላል ኢብኑ ረባህን ያፈራች ሀገር ናት። የረሱል ሰለላሁ ዐለይሂ ወሰለም አሳዳጊቷ ኡሙ አይመን ያበረከተች ሀገር ናት። ሀገራችን ኢትዮጵያ በቅርብ ርቀት የሚያጎራብቷትም ሆነ ከሩቁ ሆኖ ከሚናፍቋት የዓለም ሙስሊሞች አንጻር የተለያዩ እስላማዊ ፕሮግራሞች በማዘጋጀት መታወቋ ከጎረቤትናም ከታሪክ ከኢኮኖሚም ሆነ ፖለቲካዊ እንዲሁም ከሃይማኖት አንጻር ፋይዳው የጎላ በመሆኑ ገና ያልተነካ የዳበሰ ጥቅም መኖርን ልንገነዘብ ይገባል። በመሆኑም ለዚህ ፕሮግራም መሳካት አስተዋጽኦ ላደረገው መንግስታችን ለሀገራችን ከሚኖረው ፋይዳ ከፍተኛነት አንጻር ትኩረት በመስጠት እንደ ሀገር ለቱሪዝምና ዲፕሎማሲያችን ያለውን ጥቅም በመረዳት ከዚህ በበለጠ ሊሰራ ይገባል እንላለን። እናም ይህንን ፕሮግራም ለመታደም ከ56 አገር በላይ ከሆኑ ሀገራቶች በመምጣት የመጣችሁ ወንድሞቻችን አቀባበላችን የነጃሺ ያህል ሆኖ ከአቀባበል ጀምሮ መስተንግዶቻችን ላይ ያሳየነው ከልምድ ማነስ የመጣ ጉድለት ታላቅ ይቅርታ እየጠየቅ ለወደፊቱ በቀጣይነት በሚኖረን ፕሮግራሞቻችን ላይ እንግሳለን። በመጨረሻ እንግዶቻችን ቆይታቸው አጠናቅቆ ወደ ሀገሮቻችሁ እስኪመለሱ ድረስ በእስላማዊና ኢትዮጵያዊ እንግዳ አክባርነትና እንግዳችን ማንከባከብ ይጠበቅብናል። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አላሁ አክበር። ቀጠል ታላቁ ሼሃችን ሼክ ሐጂ ኢብራሂምና ሼክ አብዱልከሪም ሼክ በድረዲን ወደዚህ መድረክ በመምጣት አቸው ዲናዊ ብናቸው شيخ عبد الكريم بدر الدين هنا عندنا
ضيوفنا الكرام فليتفضلوا مشكورا.